በለስ ማን አጠፋው? እንግዲህ በለስና የትግራይ ህዝብ ስፔሻሊ ደግሞ የራያ ወጅራት የእንደርታ ህዝብ በይበልጥ ደግሞ የአጋብ ህዝብ ቁርኝነት አለ። በለስ ማለት የትግራይ ህዝብ የምግብ ዋስትና የሚያረጋግጥበት ነው። ስፔሻሊ በራያ በወጅራት በለስ ትልቅ ትርጉም ነው ያለው። በጋ በጋ ሲሆን ለከብቶች ለግመሎች ቀለብ ነው። ክረምት ክረምት እስከ ታህሳስ ድረስ ምግብ ነው። ይህ ብቻ አይደለም፣ የተፈጥሮ ምህዳር ለመጠበቅ መሬት እንዳይሸረሸር በለስ ትልቅ ጥቅም ይሰጣል። በለስ ማለት ለወጅራት ለራያ ለእንደርታ ህይወቱ ነው። ህወሓቶች ግን አስርበህ ግዛ በሚል ፖሊሲያቸው በለስን ለማጥፋት ሰሩ። ይህ የመሰለ የተፈጥሮ ሀብት ህዝብ ሳያስፈቅዱ ኮቺኔል የሚባል ትል ከደቡብ አፍሪካ በማምጣት ረጩበት። አሁን በለስ ተረት ተረት ሆነ። ከብቶች የሉም፣ አሁን ፍየል የለም፣ ግመል የለም ራያ ወጅራት። ስለዚህ በለስ ሆን ተብሎ ነው እንዲጠፋ የተደረገው። እስካሁንም ይቅርታ አልጠየቁም፣ ወይ ካሳ አልሰጡም፣ ወይ ዳግም እንዲመለስ ምንም አይነት እንቅስቃሴ የለም። በጣም የሚያሳዝናችሁ ነገር አንድ ዶክተር ሰለሞን የሚባል መቀለ ዩኒቨርሲቲ አለ፣ ስብሰባ ነበረና በለስ ወደ እርሻ ማሳ እየገባ ስለሆነ አረም እየሆነ ነውና እናጥፋው የሚል ጥያቄ ይመጣል። ስብሰባ ከተደረገ በኋላ በምን ይጥፋ ሲባል በሰው ጉልበት ኖ ከሜክሲኮ ትል አምጥተን እናጥፋው የሚል በሁለት ግሩፕ ይመደባል። መጨረሻ ላይ አይ በትል ካመጣ ነው ኦሬዲ ተረተረት ይሆናል፣ በለስ ይጠፋል፣ መልሰን ላናገኘው እንችላለን። ስለዚህ ለገበሬዎች ስልጠና ይሰጥና በጉልበት የሚወገድበት ይፈጠር ተባለ። እንደዛ ተወሰነ ያለ ግን ህወሓቶች 50,000 ዶላር በፋኦ በማስከፈል ከደቡብ አፍሪካ ጆሃንስበርግ ትሉ በማምጣት በመቀለ ዩኒቨርሲቲ ትሉ በማባዛት ሙኮራ የጀኖሳይድ በራያ ህዝብ ተደረገ፣ በወጀራት ህዝብ ተደረገ። እንዲህ ሳይንስቶች መድኃኒት አግኝተው በአይጥ ላይ እንደሚሞክሩት በለስም በራያና በወጀራት ህዝብ ነው የተደረገው። ከዛ በኋላ የራያ ህዝብ የወጀራት ህዝብ አሁን በጣም ነው የሚያሳዝናችሁ። ኑሮ ተመሰቃቅለዋል። ጀግና ይሞታል፣ ምንም ማለት አይደለም። ታሪክ ሰርተህ መሞት የአባቶቻችን ነን። እነሱ አሁንም እየተናኮልን ነው፣ የተለያዩ ሙከራዎች ያረጉብን ነው። ነገ ጠዋትም ሊገድሉን ይችላሉ። ግን ሐሳብ ካለ ያ ሐሳብ ወደ ኋላ አይመለስም። ሰው በሰው እየተተካ ነው የሚሄደው እንጂ ዛሬ ይስሐቅ ወይ ሚኪ ወይ የማነ ስለተገደለ ፈንቅል ወደ ኋላ ይመለሳል ማለት አይደለም። እንዳውም ለኢትዮጵያ መሞት ክብር ነው። እኔ የታሪክ መምህር ነኝ። ብዙ ጀግኖች ሙተውላታል ይቺ ሀገር። እነሱ እንደሚያስወሩት የውሸት ታሪክ ሳይሆን እንደነሱ ባንዳ የሚሉን ሳንሆን እኛ የባንዳ ልጆች አይደለንም። እኔ የባንዳ ልጅ አይደለሁም። አያቴ ቅድመ አያቴ አድዋ ላይ ለኢትዮጵያ ብሎ የሞተ በኢትዮጵያውነቱ የማይጠራጠር ነው። እንግዲህ ስለዚህ ኢትዮጵያውያን አግዙን። ፈንቅል ተጀምረዋል፣ እንቅስቃሴው ቀጥለዋል። በእርግጠኝነት አንድ ቃል ምገባላችሁ፣ በአጭር ጊዜ ውስጥ ህወሓት ይወገዳል፣ ሰላማችን ይመለሳል፣ አብሮነታችን ይመለሳል። የተነፈግነው ፍቅር፣ የተነፈግነው አንድነት ሆን ብለው እንድንጠራጠር ያደረጉን ተማምነን የምንኖርባት አገር እንደምትሆን ባለሙሉ ተስፋ ነኝ። ህወሓትን በዚህ ምድር እስካለ ስለ ሚዲያ ነጻነት፣ ስለ ዲሞክራሲ፣ ስለ ህዝቦች አብሮነት ማውራት አይቻልም። አሁንም እዛች ኮሽታ የሚፈጠረው በሙሉ ማዘዣቸው አክሱም ሆቴል ነው፣ ፕላኔት ሆቴል ነው። በእኛ እምነት በእርግጠኝነት የእኔ ጀርባ ነው የማውቀው የት ቦታ እንደሚያሳምመኝና የት ቦታ መታከክ እንዳለበት። ህወሓቶች ግን እንደዛ ናቸው። የትግራይ ህዝብ ጀርባ የት ቦታ እንደሚያውቀው እኛ ነው የምናውቀው። ይህ አስተሳሰብ ከያዘ ድርጅት፣ ይህ አስተሳሰብ ከተጠመቁ ሰዎች በጠረጴዛ ዙሪያ ቁጭ ብለህ መነጋገር አይቻልም። ስለዚህ እንዴት መወገድ አለባቸው? ህዝባዊ እንቢተኝነት በመፍጠር ወጣቶችን በማደራጀት ልክ ቄሮና ፋኖ እንዳደረገው በትግራይ ውስጥ ማስወገድ ይቻላል። ይቻላልም ብቻ ሳይሆን ወደ ተግባር ገብተን አሳይተናል። በትግራይ ውስጥ ተደርገው የማይደረግ እንቅስቃሴ እኮ ተደርገዋል። ቆራሪት ወልቃይት ላይ 3 ቀን ሙሉ መንገድ ተዘግተዋል። ትናንት ወጀራት ተዘግተዋል። ማይ ሐንሳ ሽረ ላይ 9 ቀን ተዘግተዋል። የፒሲፉል ቫዮለንስ ነው። ስለዚህ ፈንቅልም አሁንም ወደ ተግባር የምንገባበት ቀን ነው ዛሬ። ትግላችን ወደ ላቀ ደረጃ የሚሸጋገርበት፣ ትግላችን ፍሬ የሚያፈራበት፣ ህወሓት የምናስወግድበት ቀን የቀረበ በሆኑ
የጠራ ነው ፕሬስ ኮንፈረንስ ነው ማለት ነው። እና ፈንቅል አሁንም ተደራጅተዋል። ፈንቅል ምን ይጠብቃል? ከኢትዮጵያውያን የሚጠበቀው ምንድን ነው? ሁሌ እንደጋግመን የምንናገረው አንድ ቃል አለ። እኔ ሁሌ ደጋግሜ አይሰለችኝም፣ ህወሓት የጋራ ጠላታችን፣ የኢትዮጵያ ጠላት ህወሓት ነው። የኢትዮጵያ ብሔራዊ ጥቅም አሳልፎ የሚሰጥ ህወሓት ነው። ከኢትዮጵያ ታሪካዊ ጠላቶች የሚሰራ ህወሓት ነው። ስለዚህ ትግራይ ህዝብ ህወሓት እየበደለው፣ ትግራይ ውስጥ ህወሓት እስካለ ድረስ ኢትዮጵያ ሰላም አትሆንም። ሁላችን ግዴታ አለብን። የፈንቅል ግዴታ የትግራይ ግዴታ ብቻ አይደለም፣ የኢትዮጵያውያን ግዴታ ነው። ያው ብዙ ሰዎች አላችሁ ከኔ በላይ የምታውቁ፣ ይቺ ሀገር በደንብ በአጥንት የተገነባች ሀገር ነች። እነሱ እንደሚሉት እንደነሱ እንደሚያወሩት አይደለም። እነሱ በአደባባይ መጽሐፋቸው አትመው ኢትዮጵያ የምትባል ሀገር አጼ ምኒልክ ከሁለተኛው ዓለም ጦርነት የፈጠሯት ሀገር ነች ብለው ጽፈዋል። ዶክተር ሊያግዘኝ ይችላል። 1976 ዓመተ ምህረት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የጻፉት መጽሐፍ ላይ አለ። ይህ 3000 ዓመት ታሪክ የሚባል ውሸት ነው ብለው ኢትዮጵያውነት የካዱ መሪዎች አሉ። ግን አይደለም። ትክክለኛው ኢትዮጵያ 3000 ዓመት ታሪክ ከዛ በላይ ያላት ሀገር፣ በደምና በአጥንት የተገነባች የአፍሪካ ተምሳሌት፣ የነጻነት ተምሳሌት የሆነች ሀገር ነች። ስለዚህ ፈንቅልም በኢትዮጵያውነት አይደራደር። የትግራይ ህዝብ ጥቅም በኢትዮጵያ ስር ይረጋገጣል ብሎ ነው የሚያምነው። የትግራይ ህዝብ የኢትዮጵያ መስራች ነው። የትግራይ ህዝብ ከኢትዮጵያ የሚነጠለው ኃይል የለም፣ ሊኖርም አይችልም። ስለዚህ ያ በሰላማዊ መንገድ ሲደረግ የነበረው ትግል ውጤታማ አልሆነም። ውጤታማ ሊሆን ያልቻለው የሰላማዊ ትግል ጥንካሬ በማጣት ሳይሆን በህወሓት አምባገነንነት ነው። ለምን? ህገ መንግስት የሚለው ሌላ፣ ህወሓት የሚለው ሌላ ነው። በህገ መንግስታችን የተቀመጡ አንቀጾች አሉ። ማንኛውም ፓርቲ በሰላማዊ መንገድ መታገል ይችላል፣ የፈለገውን ሀሳብ ማራመድ ይችላል ይላል። ይሁን እንጂ በዚህ ህወሓት አልታደለም። የተለየ ሀሳብ ያቀረቡ ሰዎች ወደ እስር ቤት በመወርወር ይታወቃል። ለምሳሌ እኛም በሰላማዊ ትግል ያለፍንን አብዛኞቻችን እዚህ ያለን፣ እኔም እንደ ግለሰብ አረና ላይ ነበርኩ። በአረና ስንታገል ብዙ ግፍ ደርሰውብናል። ያው ከእኛ በላይም የተገደሉም አሉ። መኪና ተገጭተው ብዙ መከራ የደረሳቸው አሉ። ስለዚህ በእኛ እምነት የትግራይ ህዝብ የከፈለለት ዓላማ አልተሳካም። እስፔሻሊ በጥቂት ቡድኖች ተቀልብሰዋል ነው የምንለው። የወንድሞቻችን ደም ከንቱ ቀርተዋል ነው የምንለው። ለምን? ወንድሞቻችን የሞቱት የትግራይ ህዝብ በኢትዮጵያዊነት ሆኖ እኩል ከብሔር ብሔረሰቦች በእኩልነት እንዲኖር፣ ኢትዮጵያ የምትባል ሀገር ባይተዋርነት እንዳይሰማው እሱ መስራች እንደሆነ እንጂ ህወሓቶች እንደሚያስወሩት የውስጥ ንትርክት በማምጣት ከሌሎች ብሔር ብሔረሰቦች በማጣላት እገለ ጠላት ነው፣ ትናንት እንደዚህ ያደርግህ ነበር እየተባለ ዶክመንተሪ በመስራት ህዝባችን የኢትዮጵያዊነት ስሜቱ እንዲተው፣ በፍራቻ እንዲኖር፣ ሁሌም ተከበብክ፣ ሁሌም ጠላት መጣ የሚል ፕሮፓጋንዳ እየነዙ ይገኛሉ። ያው እንግዲህ ህወሓት ስትቃወም ሁለት አይነት አማራጭ እድል ነው የሚገጥምህ። በትግራይ ውስጥ ስፔሻሊ ኢትዮጵያ ውስጥም ነበረ፣ ወይ ወደ እስር ቤት ትወረወራለህ ወይ ትገደላለህ። እኛም እንዳጋጣሚ ሆኖ 2007 ዓመተ ምህረት ህወሓትን ስለተቃወምን በሰላማዊ መንገድ የሌለ ታርጋ ተሰጥቶን እስር ቤት ተወረወርንና እስር ቤት በነበርንበት ጊዜ በኢትዮጵያ ውስጥ የተቀጣጠለ አመጽ ነበረ። ያ አመጽ ህወሓትን ከአራት ኪሎ ያባረረ ቄሮና ፋኖ ኦሮ አማራ የሚል ጥምረት ሁላችሁም የምታውቁት ነው። ስለዚህ እኛም እዛ እስር ቤት ሆነን እየተደበቅን ስፔሻሊ ኢሳት ቴሌቪዥን እናይ ነበር። በዛ እንቅስቃሴ ነበርና እና እድሉ ከዚህ እስር ቤት መውጣት እድል ካጋጠመን ልክ እንደዛ አይነት እንቅስቃሴ የትግራይ ህዝብ ያስፈልገዋል። የትግራይ ወጣት ከአማራ ወጣት ከኦሮሞ ወጣት አያንስም። ይህ ምርጫ የሚለው ህወሓት እቃ እቃ ጨዋታ ነው። ምክንያቱ ሁሌ እንዳጭበረበረ ነው። 100% አሸነፍኩ የሚል ድርጅት ከእሱ ጋር ምርጫ መግጠም ማለት የማይሆን ነገር ነው። ስለዚህ ፈንቅል ብለን መጀመሪያ እስር ቤት ሀሳቡ አመጣ ነው። ከእስር ቤት ከወጣን በኋላ ህይወት ወደ የፊናችን መራችን። ግማሾቻችን ወደ ውጭ ወጣን፣ ግማሹ ደግሞ እዚህ ቀረ። ከዛ ማህበራዊ ሚዲያ ተሰባሰብና ያ እንቅስቃሴ እናምጣው ብለን ፈንቅል ብለን መሰረትን ማለት ነው። ከዛ በኋላ ኢትዮጵያውያን ተቀበሉት፣ የትግራይ ህዝብ ተቀበለው፣ የትግራይ ወጣት ተቀበለው። ስለዚህ አመሰራረቱ ከሶስትና ሁለት ዓመት በፊት የተመሰረተ ነው። ስለዚህ ፈንቅል የተመሰረተበት ዋና ዓላማ አንድና አንድ ብቻ ነው። ለ30 ዓመታት ለ45 ዓመታት በትግራይ ህዝብ ጫንቃ ተጭኖ ያለው ዲክታተር የማፊያ ቡድን
የሰፈር ስብስብ የሰባት ዳይናስቲ ሆነው ህወሓት ከስልጣን በማስወገድ ትግራይ በኢትዮጵያ ስር ሆና ህዝባዊ ዲሞክራሲያዊ የሆነ መንግስት መመስረት እኛ ዓላማ ፈንቅል ፖለቲካ ድርጅት አይደለም። እኛ የኢኮኖሚ ፖሊሲ የፖለቲካ ፖሊሲ የለንም ሆነ የኛ ፖሊሲ አጀንዳ አንድና አንድ ብቻ ነው ህወሓትን ማስወገድ። ምክንያቱ ህወሓት ሳይወገድ ስለ ፖለቲካ መታሰብ አይቻለም፣ ስለ ኢኮኖሚ መታሰብ አይቻለም፣ ስለ ህዝቦች አብሮ መኖር መታሰብ አይቻለም። ትግራይ በእኛ እምነት የምድር ሲኦል ነች፣ ለካድሬዎች ለስብስቦች የተመቸች፣ ለትግራይ ህዝብ ግን አመቄላ ነች። ትግራይ ህዝብ አልተመቸውም በ30 ዓመት ውስጥ ብሔራዊ ውርደት ደርሶታል። ያ በስራ በታታሪነት የምታወቀ ህዝብ አሁን በለማኝነት ነው የሚታወቀው። አዲስ አበባ ውስጥ የሚለምነው የትግራይ ተወላጅ ነው። በጣም ዝቅተኛ የሆነ ስራ የሚሰራው የትግራይ ወጣት ነው። ጨርቅ የሚያዘረው የትግራይ ወጣት ነው። እነሱ እንደሚሉን 11% አደግን መንገድ ሰራን የሚሉት እነሱና ዘመዶቻቸው በእነሱ ኔትወርክ በተያያዙ ሰዎች ስለተለወጡና ስላደጉ የትግራይ ህዝብ አደገ ማለት አይደለም። እኛም ያ ጥያቄ አንግበን ነው የተነሳነው። እውነት ለመናገር ብነግራችሁ ትግራይ ውስጥ አሁን ከኢትዮጵያ ሙሉ ከፍተኛ ድህነት ያለው ትግራይ ውስጥ ነው። 3.8 ራሳቸው ባመኑት 3.8 የትግራይ ህዝብ በሴፍትነት ነው የሚኖረው። 10 ኪሎ ወይ አይራብ ወይ አይጠግብ እየተሰጠው ነው የሚኖረው። በኢትዮጵያ ውስጥ ያለው ከፍተኛ የስደት መጠን ትግራይ ውስጥ ነው። በዚህ ሰዓት በአሁኑ ደቂቃ ሳውዲ አረቢያና የመን 42000 የትግራይ ተወላጆች ራቆታቸው በ44 ዲግሪ ሴልሺየስ ሳስረው ይገኛሉ። እነዚህ ግን የትግራይ ሚዲያዎች ድምጽ ሆነው አያውቁም። የትግራይ ህዝብ ግን የትግራይ ሚዲያ ለነዚህ ድምጽ ሆኖላቸው አያውቅም። እነ ድምጽ ወያነ እነ ትግራይ ቴሌቪዥን የህወሓት ልሳን ናቸው። የትግራይ ህዝብ ልሳን ሆነው አያውቁም። እኛም ያ ነው እንድንታገል ህይወታችን እንድንሰጥ እየታገልንበት ያለ ዓላማ ይህና ይህ ብቻ ነው። ስለዚህ እነሱ እንደዚህ ሆነ ና ሰባካሪን ሰጣለን እንደዚህ ትግራይ ተነስ ምናምን የሚሉት ያው የተለመደ እየያቸው የተለመደ የውሸት የፖለቲካ ሴራቸው ካልሆነ በስተቀር የትግራይ ህዝብ አሁንም በኢትዮጵያ ተረጋግቶ ነው የሚኖረው። አማራ ክልል ውስጥ ጎንደር ውስጥ አሁን 45000 የትግራይ ተወላጆች አሉ። ባህር ዳር አሉ እንዴ? የትግራይ ተወላጅ በ30 ዓመት እኮ የውሸት ልትርክ ስላመጡ ነው እንጂ ድሮ እኮ በመንግስቱ ኃይለ ማርያም ጊዜ የሰፈራ ፕሮግራም እኮ እናቃለንኛ። እኔ ጋምቤላ ነበርኩኝ አስተማሪ ሁኜ ፍኝዶ አቦቦ ኝኛ እንደሚባል ወረዳዎች ድሮ መንግስቱ ኃይለ ማርያም ወደዛ ይላካቸው የሰፈራ ነዋሪዎች ናቸው። በ77 ጊዜ ወንድሞቻችን እንኳን ደና መጣችሁ በሬ ከሌላችሁንኩ ዘርንኩ ብሎ ነው የሰጣቸው። ኦሮሞ ወላጋ ላይ ብትሄዱ አንገርጉቲ ወላጋ ይሄ አስካምቡ ድረስ ያለው ከጊዜ በኋላ ነው። እነዚህ ከመጡ በኋላ ነው እኛ እርስበርሳችን እንድንጠላላ እንድንጠራጠር ያደረጉን እንጂ ኢትዮጵያውያን ተጣልተን አናውቅም። እነሱ ግን አንድ የጎንደር ትግራዋይ ተጨፈጨፈ እንደዚህ ሆነ። በዛን ጊዜ ትግራዋይ ብቻ ነው እንዴት ተጎዳው? አማራ እኮ 80000 በንሻንጉል ጉሙዝ ላይ ሙተዋል፣ 80000 ተፈናቅለዋል፣ ብዙ ሙተዋል። 1.1 ሚሊዮን ኦሮሞ ከሶማሊያ አልተፈናቀለም? የትግራይ ህዝብ ብቻ ነው እንዴት ተፈናቀለው? ለምንድን ነው የትግራይ ህዝብ ብቻ ነው የተፈናቀለው? የትግራይ ህዝብ ብቻ ነው የተጠቃው የሚሉት? እውነት ስለ ትግራይ ህዝብ አስበው ነው እንደዛ የሚሉት? አላዳኑትም እኮ ግማሹ በቪኤት ግማሹ በፕላይን እኮ ነው ሩጠው ያመለጡ መቀሌ ላይ። አድነውታል የትግራይ ህዝብ? አሁንስ ሊያድኑት ነው? የትግራይ ህዝብ በኢትዮጵያ እውነት አይደራደርም፣ ማንም አይነካው። እነሱ ያመጡብን ጣጣ ካልሆነ በስተቀር ሳንበላ በላን ሳያልፍልን አለፈላችሁ። ምክንያቱ የሀገሪቱ ኢኮኖሚ በሙሉ እነሱ ነው የያዙት፣ ጥቂት ሰዎች ያሉት። የትግራይ ህዝብን አልተጠቀመም። የትግራይ ህዝብ አምስ የለውም። እነሱ ነው ጥላቻ አይፈጠሩብን። ስለዚህ የትግራይ ህዝብ አሁንም በኢትዮጵያ እውነቱ በአዲስ አበባ ቢሆን ደህንነት ተከብሮ ይኖራል። ለዚህ ፈንቅል ይሰራል። ማንኛውም የትግራይ ተወላጅ ችግር የሚደርስበት ካለ ወደ ፈንቅል ይደውል፣ የሚመለከተው አካል እኛ እናመለክታለን። ዋስትና ሙሉ መንግስት እንደሚሰጠን ቃል ገብቶልናል። ኑ ተነሱ፣ ሀብታችሁ ሽጡ፣ ቤታችሁ ሽጡ የሚባል ነገር የለም። ወዴት ነው የሚሸጠው? የነሱ ህንፃዎች ይያዛሉ፣ የህዝብ ናቸው። የነሱ ቤቶች አዎ ይያዛሉ፣ ይያዝም ነው። ማንም የትግራይ ህዝብ ግን የትግራይ ወጣት ግን በኢትዮጵያ ክፍል
ሰርቶ የመኖር መብት አለው ኢትዮጵያውያን ደግሞ ማንንም አይነካው እዚህ ላይ ግን ጥንቃቄ እናድርግ አሁን አማራ ክልል ሰርጎ ጎቦች ገብተው አማራን ትግራይ እንደገደለ በማስመሰል የትግራይ ነዋሪዛ እንዲገድሉ ሴራ ያደረጉ ነው ከዛ አማራ ገደለ እንዲባል ያው ፖለቲካ ታሪካ 97 እኮ እንደዛ አድርገዋል ሁለት የትግራይ ተወላጆች እዚህ ገድለው አማራ ገደለው ብለዋል ስለዚህ በዚህ ላይ ጥንቃቄ ማድረግ አለብን ማንኛውም ኢትዮጵያውም የትግራይ ተወላጅ የነበረው አቃፊነት እንዲቀጥል ነው በዚህ አጋጣሚ ጥሬን የሚያስተላልፈው አብዛኛው የትግራይ ምሁር ግን ሆድ አደር ነው ለሆዱ የኖረ የዩኒቨርሲቲ አስተማሪ ሆኖ ፒኤችዲ የሚባል ቅጥያ ተሸክሞ ህወሓት አንዴ ረዳት ፕሮፌሰር ተሰጣዋለች አንዴ ፕሮፌሰር ታረጋዋለች ጥናታው ጽሑፍ አቀረብኩ ይያለ ያልነበረ ያልተደረገ ሽለላና ፉኮራ በማቅረብ የህወሓት ለይ አምልኮ ከልት በመፍጠር የሚኖሩ ምሁራን አሉ። ስለዚህ አሁንም የትግራይ ምሁራን ጥሪ የማቀርበው ምሁር ማለት ለህሊናው የሚኖር ነው። አንድ ሰው ተማረ ማለት ለህሊናው ለሐቅ ለእውነት የሚኖር ነው። ለሆዱ የሚኖር ምሁር መሆን አይችልም። ስለዚህ ምሁራን በዚህ በኩል ህወሓትን እንድታገሉ በዚህ አጋጣሚ ጥሬን አቀርባለሁ እና አይተንፍሱ ደግሞ እንድትተነፍሱ እንድትተነፍሱ ነው በዚህ አጋጣሚ ጥሬን ማስተላልፈው እንግዲህ መሬት በኢትዮጵያ ትልቁ ሀብት መሬት ነው ትግራይ ውስጥ ስፔሻሊ በእርሻ የሚታወቁ አካባቢዎች በህወሓት ስር ነው ያሉት የሰበር ራያ ተወካዩ አንድ የሆነ ነገር ብሎ ነበር እንደርታ አካባቢ ወጅራት ራያ ሽሬ ሑመራ እነዚህ በኢንቨስትመንት ሰበብ ባላባቱ ከመሬቱ እየተፈናቀለ በትንሽ ልካሽ ሪዝ 20 ሺህ እና 30 ሺህ ብር እየተሰጠ ባላባቱ እንዲገፋና የህወሓት ካድሬዎች እንዲጠቀሙ ተደርጓል። ሚገርማችሁ ነገር የእንደርታ መሬት መቀሌ የምትባለው ትልቅ ከተማ ያለችው ባላባቱ ጠፍቷል። በእንቁላል ዋጋ ነው መሬት ካሳ የተሰጠው የእንደርታ ገበሬ እንቁላል ዋጋ በሁለት ብር ከ20 አይና ለሚባሉ አካባቢዎች ስራዋት አሸጎዳ ድድባ ደርጋ አጀን የሚባሉ አካባቢዎች ያ መሬት በሙሉ ቤት የተሰራላቸው የህወሓት ካድሬዎች ነው ያለው። አንድ የህወሓት ካድሬ 9 ቤት ያለው አለ። ለኔ ያቃለ በማስረጃ 9 ቤት ሰውት እንግዲህ የነዚህ ስርቆት እኮ አይን ያወጣ ነው። አንድ ሁለት እኮ ይደረጋል። 9 ያክል አንድ ቤት አንድ ሰው ሲተሰቡት እንግዲህ ባላባቱ ግን ተፈናቅሎ ልጆቹን ሳውዲ በየበረሃው እየተከራተቱ ነው ያለው። ስለዚህ ትግራይ ውስጥ ያለው መሬት አሁንም በህዝብ ሳይሆን በህወሓት ስር ነው ያለው። ይህ ፈንቅል ለማስተካከል ይሰራል።